ቁጥር ወይ ደግሞ ማንኛው ነገር መልሶ ዲስፕሌይ ማድረግ እንችላለን የሚለው እናያለን። ሶ ፕሮግራማችን በኮሜንት መጀመር እንችላለን። እንደምታዩት C++ program that prints a number entered from a user ብለን መጀመር እንችላለን። #include IOStream then #include again conio.h ይህንም clear screen እንዲኖርን እንዲያመጣልን ያደርጋል። then standard libraries using namespace std using namespace std ከዛ በመቀጠል main function እንከፍታለን። int main then open brace then we can declare any variables here. Then we can declare a variable here to accept values from a user. So ቁጥሮች እንዲቀበልን ወይ ደግሞ ማስቀመጫ ብለን የምናስበው ማንኛው ቫሪያብል እዚህ ላይ ዲክሌር እናደርጋለን። ለምሳሌ int number ማለት እንችላለን። int number semicolon ከዚህ በኋላ ኢንፎርሜሽን ለዩዘሩ እንነግረዋለን። cout/n/t new line and tab እንደማለት ነው። enter any number ብለን መጻፍ እንችላለን። ያ ማለት ዩዘሩ እንደ ኢንፎርሜሽን ሆኖ የሚያገለግለው እንደማለት ነው። ዘን semicolon ከዚህ በኋላ መቀበል አለብን። ያ any number ከዩዘር የጻፈውን ለመቀበል cin number አሁንም semicolon ማለት እንችላለን። ከዚህ በኋላ ኢንፎርሜሽኑ ምን ሆነ ዲስፕሌይ እንዲሆን የምፈልገው ኦር አውትፑት ሪዛልታችን ማለት ነው። cout new line tab then you entered this number or ያ ነምበር የጻፍነውን ነምበር እንዲመጣልን ደብል ግሬተር ዛን ሌዛን ነምበር ብለን እዚች ላይ ኢንፑት እንቀበለዋለን ማለት ነው። ከዛ በኋላ conio.h ላይ ስለተጠቀምን ላይብረሪ ላይ ጌች ብለን ክሎዝ እናደርጋለን። this is end of the function or the program ብለን ኮዳችን በዚህ መልኩ እንጽፋለን ማለት ነው። ሶ አጠቃላይ ፕሮግራሙ ይህንን ይመስላል። ይህንን የሚያደርገው ደግሞ ወይ ደግሞ ይህንን ፕሮግራም የጻፍንበት መጀመሪያ ኮሜንት ለመጻፍ የተገደድነው ያ ማለት ፕሮግራሙ ስለምንድን ነው የሚያወራው የሚለውን ለመግለጽ ኮሜንት ተጠቀምን። ከዛ በኋላ ደግሞ ፕሪፕሮሰሰሮች አደረግን። ከዛ በኋላ ስታንዳርድ ላይብረሪዎች ላይክ ኢንድ ኦፍ ላይን ኒው ላይን የሚለውን ተጠቀምንበት። ዘን ሜን ፋንክሽን ከፈትን፣ ቫሪያብል ዲክሌር አደረግን። ከዛ በኋላ ኢንስትራክሽን ሲአውት አድርገን ለዩዘር ነገር ነው ኢንፑት ተቀበልን። በመጨረሻ ላይ ደግሞ አውትፑት ዲስፕሌይ ለማድረግ ሲአውት ብለን you are entered a number ማለት ይችላል ማለት ነው። ከዚህ በኋላ any number ብለን ሴቭ ማድረግ እንችላለን። በፈለግነው ቦታ ላይ you can save by using any name then save። ከዚህ በመቀጠል ሴቭ አድርገናል። ማድረግ የሚጠበቅብን ኮምፓይል አድርገን run ማድረግ ነው። so let me compile this program compile and run። ኮምፓይል ኤንድ ረን ስናደርገው አውትፑቱ በዚህ መልኩ ዲስፕሌይ ያደርግልናል። ሶ እንዲታየን ለምሳሌ ወደ መሃል እናመጣለን። ኢንተር ኤኒ ነምበር ያለን ነው። ስለዚህ የፈለግነው ቁጥር እዚህ ላይ መጻፍ እንችላለን ማለት ነው። ለምሳሌ እስኪ የሆነ ቁጥር እንጻፍ። ለምሳሌ ምን እንበል 335 ለምሳሌ ልጻፍ እስኪ 335 ከዛ እንደምታዩት እዚህ ላይ 335 you are entered 335 የሚል አውትፑት ዲስፕሌይ ያደርግልናል ማለት ነው። ሶ ፕሮግራሙ ይህንን ይመስላል። በዛሬ ፕሮግራማችን የነበረ እንደ ፍላጎታችን መልሰን ኮምፓይል ረን ያደረግን የፈለግነው ነገር ያስገባን የፈለግነው ጥያቄ እንዲመልስልን ማድረግ እንችላለን። በአጠቃላይ በዛሬ የነበረ ፕሮግራማችን እንዴት አድርገን አንድ ቁጥር የጻፍነውን መልሶ ዲስፕሌይ ማድረግ ይችላል የሚለውን በፕሮግራማችን ለማየት ሞክረናል። ከመላ ጎደል ዛሬ የነበረ ፕሮግራም ይህ ይመስላል። በሌላ ፕሮግራም እስክንገናኝ ለዛሬ
በዚሁ እናብቃው። አመሰግናለሁ። ሼር፣ ሰብስክራይብ፣ ላይክ፣ ጆይን ማድረግ እንዳትረሱ። ቴንክ ዩ ቬሪ ማች